እሺ ስሜ ይባረካ ሰለሽ ይባላለሁ እና የመጣሁት ከደብረ ዘይት ነው ያው የደብረ ዘይት ልጆች እንተዋወቃለን በቁንጅና ሞል በመን ያው እና የምኖረው ከእናትና ከአባቴ ጋር ነው ወንድሜ ማለ እና እኔ ብዙ ጊዜ ማለት መዝሙር መስማት ጀስት መስፈን መዘመር ምናምን ያስደስተኛል እና ያው ፊልም ማየት ያስደስተኛል በብዛት ግን ያው እንጂ ማዳመጥ ላይ ምናምን ጎበዝ ነኝ ያው በእንትን ላይ ማለት መዝሙር ላይ ምናምን ለማለፍ ፈልጌ ነውና መዝሙር መዘፈን ምናምን ሞክራለሁ አንደኛ ክፍል ጀምሮ የተማርኩት ኢንተርሌክስ ኢንተርናሽናል ስኩል የሚባል ነው እና ያው እስከ 8 ማለት ከአንደኛ እስከ 8 የተማርኩትና በ9 ደግሞ ያው እስከ 8 ስለሚያስተምሩ ዘይ ፈረንጆች ትምህርት ቤት ነውና በብዛት እንግሊዘኛ ነው በብዛት ሳይሆን እንግሊዘኛ ነው የሚያስተምሩት ሙሉ ትምህርትና ያው እኔ ደግሞ ወደ እነሱ የመጣሁት መጀመሪያ መንግስት ትምህርት ቤት ነበር መማረው እና ያው እናቴ እዛ ተሰራ ስለነበረ ከዛ ከአንደኛ ወደ ሁለት አለ ሳልፍ ከዛ መልሰው አንደኛ ክፍል እዛ አስገቡኝና ያው ለኔ በጣም ከባድ ነበር ከአማርኛ ወደ እንግሊዘኛ ዳገት እንደመውጣት ነበር ግን ያው ተወጥቻለሁ እና ያው ሚኒስትሪ እዛው ተፈተን ከዛ ወደ 9 ስገባ እዛው አካባቢ ያለ ትምህርት ቤት ቲቪ እዛ ትምህርት ቤት የሚባል አለ እና እዛ ነው የተማርኩት ያው እስከ 8 እነሱ ስለሚያስተምሩ ዛም ማለት መቀጠል አልቻልኩም ስለ ከዚህም በኋላ የለም ነው ማለት ፈልጌ ነውና 9 10 11 እዛ ነው የተማርኩት ያው 9ን እግዚአብሔር ብሎ ያው ኮሮና መጣ እና በዛ በኮሮና አገዛለፍኩኝ እና ያው 10ንም 11ንም እዛ ተመረ ያው ዘንድሮ እንግዲህ 12 ደርሻለሁኝ እንግዲህ እግዚአብሔር ካለ የዘንድሮ ተፈታኝ ነኝ አልፋለሁ ያው እኔና ቲያትር የተገናኘ ነው ያው 5ኛ ክፍል ይያለው ነው ማለት እኛ ጋር የሆነ ስዕል አስተማሪ ወርቅነህ የሚባል ስዕል አስተማሪ አለና ስነ ጽሁፍ ላይ ምናም በጣም ጎበዝ ነውና እኔ ደግሞ ብዙ ጊዜ ብዙ ነገሮች ላይ መሳተፍ ወዳለሁ ማለት ጀስት አክቲቭ ነኝ ለማለት ፈልጌ ነውና እና እንዲሁ ሳይኝ ማለት ካስተማሪዎች ጋር ከማንም ጋር ለመግባባት በጣም ስለ መግባባት ላይ በጣም ፈጣን ነኝና ከሱ ጋር ኦቨር ተግባብተን ነበር ጀስት በቃ እና ያየኛል ብዙ ጊዜ እንዲህ ሳይኝ አክቲቭ ነኝ ምናምንና ስነ ጽሁፍ ላይ ጎበዝ ስለነበርሱ የሆነ የጻፋት ድርሰት ነበርችና እዛ ትምህርት ቤት በብዛት የፈረንጆች ስለነበረ እኚህ ኢስተር ገና ምናምን እንደሚባሉት የፋሲካ ምናምን እንደሚባሉት በጣም እናከብረ ነበር እና ኢዛሊ ቤተሰብ ምናምን ይመጣ ስለነበር ተዘጋጅ ሰጠኝና ስክሪፕቱን የሆነ ስለ እናት ምናምን ነውና ማለት እኔ ብዙም ውቀቱ የለኝም በዚህ በቲያትር ግን ፍላጎቱ አለ ግን ውቀቱ የለኝምና እሱ በቃ አግዞኝ ምናምን ወላ ማረሳው ሜካፕ ምናምን ተደረገ ወላጅ እንደይ ምናምን በየሆነ ነገር ተሸፍኝ ምናምን ነበር ይልክ ነበርና ማለት ገባሁኝ ቲያትሩን ልክ እየሰራ ምናምን መጀመሪያ ገብቼ የራቡ ዳቡ ይጂ ምናምን ነበር ምገበው እና ልክ ገብቼ እየበለው ምናምን ይያለ መሃል ላይ አነቀኝ ያው እየሰራው ነው ማስነቃተም አልፈለኩምና አፊን ይጂ ትንሽ ደቂቃ ቆይቼውና ሟጥም ከበረኝ ደረቅ ዳቡ ነውና ደምንም ብዬ በቃ ተቻችዬ ምናምን ዋጥኩት ከዛ ስራውን ጀመርኩ እና መሃል ያስለቅሳል እናት ነው ምናምን ከዛ ምን ነውማ ከመቃብር ቀና ብለሽ ልጅሽን ጣፈንታ ያብራክሽን ክፈፍ ደይ ምናምን ይያለ ነው የሚያወራውና የሆነ ታይም ላይ መሃል ላይ ዝቅስል ቤተሰብ ምናምን ያለቅሳል እኔ ሆነ የመደናገጥ አለ የዛ ታይም እንበያል መጣም ጭራሽም በየ መጣ እነሱን ሳይያቸውና እና ሰርቼ ከጨረስኩ በኋላ በጣም ቤተሰብ ደስ ብሎት ምናምን ያው 100 ብር ምናምን ወስደው ምሳ ጋብዘው ምናምን ያን ታይም አረሰው እና ከዛ በኋላ ነው በቃ የበለጠ ፍቅሩ እየጨመረ የመጣው የቲያትር በጣም ነበር ደስ ያላት ማለት በቃ በእኔ ነገር በጣም ደስተኛ ነች እናቴ ምክንያቱም እኔ ብቻኛ ስለ የመጀመሪያ ልጅ ነኝ እና በጣም በስቃይ ውስጥ ነው ያሳደገችኝ እና በጣም እኔ በማረገው ነገር በጣም ደስተኛ ነች ገብቼ ስነግራት በጣም ነው ደስ ያላት ምናምን እንዲሁም የተሰጠኝ 100 ብር ነው 200 ብር ለሷ ነበር የሰጠዋት እና ብዙ ጊዜ በቃ በማረገው በቲያትር ውስጥ ማለት እንዲህ የፊልም ፍቅር አለኝና በጣም ተደገፈኛለች ፊልም አይቼ አንድ ፊልም 3 4 ይደጋግማሉ እሷ ስልችት ይላታል የምር የሆነ ተቆይና እንዲሁም ተራሷለች ብዬኝ ምናምን ቆይቼ ያየሁትን ፊልም ስደግመው አረ ይሄ ያየነው ፊልም አይደል እንዴ ምናምን ትልና ትበሰጫጭብኛለች እኔ ላይና እንደዛም ሆኖ እሱ አለፈ ምናምን ከዛ ሄድኩኝ 9ኛ ክፍል ምናምን ስደርስ ወደ ሌላ ትምህርት ቤት ስገባ ከጓደኞች ጋር ምናምን እዛ ጓደኛ መሰረትኩ ምናምን እና የሆነች ልጅ አለች ህይወት የምትባልና እሷ አንድ የአርት ፕሮሞሽን የሚባል አለ የቲያትር ትምህርት ቤት እና እዛ ትማራለች እና ስጠይቃት ምን ስላት አው አናግረው ምናምን አለችኝ እና ሄጂ እነሱ 5ኛ ዙር ነበሩ መሰለኝ እና እነሱ ተመርቀው ሲጨርሱ እነሱን ለማናገር
እሱን ለማናገር ሄድኩኝ። ከዛ ሳናገረው በስን ስራ ታናገሪ ምናም ፍቅሩ አለኝ ምናም ምናም ስለው ችግር የለም በቃ መተተማራለኝ። ከዛ ብዙ ጊዜ ከኛ ይርቃል የሆነ በታክሲ ነው ምን ሄዶና ብዙ ጊዜ ታክሲም ችግር አለ ብር ያው አለና እሱን አንዳንድ ስለማላገኝ ያቀራልኝ እና የሆነ ቶፕ 10 ውስጥ የመግባት ነገር አለ ቶፕ 10 ውድድር አለ እሱንም አለፍኩኝ። ከዛ ያው ተመረቀን ጨረሰን ምናምን ሰርተፍኬት ተሰጠ። ደብረዘይት ስትሆን ብዙ ኦፖርቹኒቲ አይኖርህም ማለት ግዴታ ወደ አዲስ አበባ መምጣት አለብህና ይሄን እድል አላገኘሁም ነበር እኔ። ከዛ ማለት ሰፈር ውስጥ የሰፈር ጓደኛ አለ ማለት የሰፈር ጓደኛ አለኝ አብሮን ያደገ ምናምን ተጫውተና እና እሱ እዚህ ውድድር ይወጥ ላይ ተወዳድሮ ነበር። ከዛ እንትን ይሄ ስክሪንሾት አድርጎ ልኮልኝ ነበር ቴሌግራም ላይ እና እኔ አላወቅኩም ነበረ። ከዛ ድንገት እየገባሁ እያለ ቴሌግራም ላይ እየገባሁ እያለ አየሁት እና ከጓደኛዬ ጋር ቁጭ ብለን ነበር የጓደኛዬ ክፍል ውስጥ። ከዛ ስልክ ልደውል እንዴ ምናምን አልኩት። ከዛ እስቲ ደውል ተመዝገብ እንዴ ምናምን አለኝ። ከዛ ደወልኩኝ እና አው ውድድር አለ ግን እንትን ሊያልቅ ነው ማለት ሊያልቅ ነው እሁድ ኦሪንቴሽን አለ እኔ ደግሞ እንደ ሮብ ነው እንትን ያልኩትና ማለት እዚህ ለመምጣት ያለኝ ጉጉት ከተመዘገብኩ በኋላ ለመስራት ያለኝ ጉጉት በጠዋት ነው ተነስቼ የመጣሁት። ያው አገሩንም ስለማላውቀው በጠዋት ተነስቼ መጣሁኝ እና እዚሁ ለሳ ደረስኩ እና ያው እኔ ደግሞ የጠበኩት ማለት ተከፍቶ ነው ይጠብቀኛልና ልክ ስገባ ማንም የለም። ስደውል ቆይ ጠብቅ ምናምን ይመጣሉ እናንተ ባልኩ። ከዛ ያው ጉጉቱ ነው እንግዲህ 2 ሰዓት ለ4 ሰዓት 2 ሰዓት መጣሁኝ። 2 ሰዓት ሙሉ እዚህ በማላውቀው አገር ቁጭ ብዬ ብቻዬን። ከዛ ተከፈተ ምናምን ልክ ስገባ ደስ ይላሉ ልጆቹ ማለት ያላቸው ግንኙነት ምናምን የሆነ ከዚህ በፊት ማውቃቸውን ይመስል በቃ ወዲያው ቶሎ ተግባባን ምናምን። ከዛ ልክ ተነገረን ማለት በዛ ታይም በአንደኛ ዙር የሚያልፈው ከ200 ምናምን ተማሪ አንደኛ ዙር ላይ የሚያልፈው 30 ሰው ሞት ሲባል ደነገጡ ሁሉ። ከዛ እዛ ደግሞ የደብረዘይት ልጆች አግኝቼ ነበር እና እዛ ሲሄድ በጣም ይደነግጣሉ በጣም በቃ የመጨረሻ እንዴት ነው አሁን 33 ምን ገባው ነው ይላሉ። እኔ ደግሞ ምንም አልመሰለኝ እኔ እንጃ እንደዋላቀ ምንም አልመሰለኝ ነበር። ኧረ እኔ አልፋለሁ አልኳቸው። ከዛ ሄደን ስንመጣ ሳያቸው ልጆቹን የምር ፈራሁኝ። ስለ ካላቸው ችሎታ አንጻር መተው ምናምን ሲያስለቅሱ ሳይ በቃ እኔ የሆነ ፍርሃት ለቀቀብኝና ካጠገቤ ጸልያሉ ምናምን። ከዛ ገባሁኝ እኔ ልክ ስገባ ካሜራ የመጀመሪያ ነው ማለት ፊት ለፊት ካሜራ እንትን ብሏል ምናምን። ያ በአየር በረራ መታየውን ተአምር ባልተጸነሰ ቴክኖሎጂ የማይጠፋ ቅርጽ እያኖረ ያ የላሊበላ መቅደስ ፈልፋይ የአክሱምን ሐውልት ጠራቢ የጣናን ደብር ደባሪ ያ ስልጣኔን ቀድሞ የማለደ ማን ይሙት እዊን አንተን ወለደ። አባት ይሙት እንዳትለኝ አንተን ስወልድ ነው ሞቱ። ትጉ ወራሽ በማጣቱ ቡ በመገደቡ ጉዞ በመገታቱ የእሱ ረፍት ሞት አይደለም አንተን ሲወልድ ነው ሞቱ። ነገ አንተም የወለድከው ልጅ ይጠይቃል ላሊበላ እንዴት ተሰራ አክሱም እንዴት ቆመ ቢለ በቅሎና ምን ነገረው መሬት ፈንቅሎ ወጥቶ ተአምር ነው የመልሱን በተአምራት ተቃኝቶ ሺህ ምንተ ሺህ ጊዜ ስለ ታላቋ ብሪታንያ ውዳሴ ከንቱ ብታነበንብ እኔም ስለ ኢትዮጵያ ማንነት አረ ስለ ህዝቦቿም ሀያልነት ከጄ መዳፍ ሳትወጣ አሳያል። ከዛ ልክ ይጠፋብኛል። ማሂ እንዲሁም አረጋጋችኝ። በጣም አሪፍ ነህ ማለት በቃ ጥሩ ላይ ነው ያለው ደግመ ስራ አለኝ። ከዛ እንዲሁም አንተ ምን አለኝ ሰው ባለ ሳይሆን በራስህ ስራ አለኝ። ሰው ባለ ሳይሆን በራስህ ስራ ሲለኝ ገባሁኝ ሰራሁኝ። ከዛ በጣም በቃ አሪፍ አንደኛ ዙር በጣም አሪፍ አስተያየት ነው የሰጡኝ። ኤክስፕሬሽኖች ለቃላቶቹ የሚገቡ የምሰጣቸውን ነገሮች በጣም ወድጃል። ጮክ ያለው አሉ ወቁልኝ ምናምን ሲሆን ዩ ኖ የስሚ ነገር ሲሆን ትልቁ ነገር ማን ነው ማንን ነው። አንተንም ተመልካቹንም አለመረበሹን ተጠንቀቅ። ማነብነብ ብቻ እንዳይሆን መጠንቀቅ። ማንን ነው የሚሞግተው? ማንን ነው ስትታይም አለ የአክተር ነፍስ አለ እና በጣም ደግፉኛል። እንደ አንደኛ ዙር ላይ የሰራሁት የሆነ የማነቃቃት ነገር ነው እንደዛ ነገር ነው የሰራሁት እና በጣም አሪፍ ነበር ደስ ይላል። ሲደወልልኝ ከአክስቴ ጋር ነበርኩ ማለት አክስቴ ስለ የአክስቴ ልጅ ነች ግን ያው እቴቴ እያልኩ ነው ጠራት እኔ እና እሷ ጋር ተሰብስበን ነበር የቤተ ክርስቲያን ልጆች ናም ተሰብስበን ነበረ እና ድንገት ተደወለልኝ እና በረከት ስለሺ ያው ምናምን የእንትን መጀመሪያ ያለኝ የስኮላር ትምህርት ደርሶሃል ነበር ያለኝ እና እሺ ምናምን አልኩት። እንዴ በረከት ስለሺ ከደብረዘይት ነው አሁን አምሴ ኦ አልፋሃል ወደ ሁለተኛ ስርዜ
ጌታን አልኩት አው አልፋ ማርያምን ስለው አታስመለኛ አታስመለኛ ላይ አይሽ ምናምን በቃ በጣም ደስ አለኝ ምናምን ያክስቲ ልጆች ምናምን በጣም ደስ አላቸው የሰፈር ልጆች ስነግራቸው በጣም ደስ አላቸው ምናምን እና ለሁለተኛ ዙር ማለት መዘጋጀት ጀመርኩኝ ከዛ በቃ እንዴ የተዘጋጀው ምናምን መጣሁኝ ከዛ እንደውም የሰፈር ልጆች አንደኛን ዙር ቪዲዮ ሲያዩት በጣም ከን ከዛን ቀን ካዩት በኋላ ወላ ወለኔ ድጋፋቸው ምናምን ሰላምታቸው ተቀየረ ስለ ያው አለ አይደል ጓደኝነት አለ ግን በቃ ኔ ማበረታታት ጀመሩ ምናምን የሚታይበት ቀን መሽ ነው ምናምን ያንተ ነው ማለት ጀመሩና ወላ የኔን ቪዲዮ ዩቲዩብ ላይ ያለውን ቪዲዮ ቤት ነው ተሰብስበው ያዩት በዚህ እና በጣም ነበር በእነሱ ማለት አንደኛ ዙር ላይ በነበረኝ ነገር ብዙ ነገር እንትን ብያለኝ እና ሁለተኛ ዙር ላይ ልወዳደር ተዘጋጅተን እንደ ማታ አካባቢ እንደ ነገ ውድድሩ ሊሆን እንደ ዛሬ ማታ አካባቢ ከጌኒ ጓደኛ ደብረዘይት አብሮ የሚወዳደር ልጅ አንደኛት ነው ስራችን እና መቀየር አልተቻለም እና ገባን በቃ እሱ ሰራ እኔም እየሰራው ይያለ ማሂ እንደውም እናለች አባተህ ነው ቆሎ እንደምህ ነው እንዲምታወራ ስለ ደነገጥኩ እውነት ምክንያቱም በዛ ሰዓት ይሁን እንደዚህ አይነት ነገር አጠብቅም አንድ ሱራ በጣም ማሪፍ ነው ተመሽቶኛል ነበር ያለኝና እሱ እንደዛ አስተለኝ ደነገጥኩ በጣም ነበር ይደነገጥኩት እና ቆይ ተነጋግራችሁ ነው ግን ይሄን ያረጋችሁት ምናምን አለኝ ከዛ አላወኩም ምናምን አልኩት እና በዛ ታይም ላይ በጣም በቃ ሙድቀ መስሎኝ ነበር የምር በጣም ሙድቀ መስሎኝ ነበር እንዲሁም ውድድሯ ላይ ማህ ስራዋን እየሰራው ማህ ላይ ተሳስቼ ነበር እና ማንንም አላወቃትም እሱ ብቻ ነው እሱ ዳያሊጉን ስለሚያቀው ማለት ስራውን ስለሚያቀው እሱ ብቻ ነው ያወቀው እንጂ ሌላ ማንንም አላወቀው ነበርና በቃ በጣም ፈርቼ ነበር ማልፍ ራሱ አልመሰለኝም ነበርና ያው አልፍ ያለው እግዚአብሔር ይመስገን ክሊለ ሶስተኛ ዙርም ያው እየተዘጋጀ ወቅ ማቃ እንኳን ይሄ ይገባል ይገባኛል ታዲያ ምን ላርጋበኝ ምን ልሁን የት ልሂድ ባዳ ባዳ ተበለኛ አቦ አውቃለሁ አበይ ያለናት ያለአባት አሳድጋችሁኛል ይገባኛል እናትም አባትም አባቴና እናቴንሽ ብዬ ግን እየሰየምኳችሁ ወልዳችሁኝ አይደለም ፍቅራችሁ ነው ግን ምን ላርግ የሷም እኮ ፍቅርና አበይ የጊዜ እንጂ የሰው ጀግና የለም ትል ነበር ወዳ መስሎ ነው ወዳ አይደለም አበይ ሃይ ምትል ግን ከሆነ ሐሳን አባት ግድዬ ሰባክን ስሽከረከር ይግርሳት ሆኖ ከሚኖርብኝ ይሄው አበይ እኔ ነው ግለለኝ አበይ ግለለኛ በል ይሄው ሀራ እኔ ገልሏለሁ አሸንፋለሁ እነት ለመናገር አሸንፋለሁ ብዬ በራሴ ተማምናለሁ ያው በጣም ከባባር ልጆች አሉ ማለት በጣም ጉብዝ ከኔ በለጠ የሚለፉ የሚሰሩ አሉ ግን ያው እንደራሴ አልፋለሁ ብዬ አንደኛው ጣለሁ ብዬ ምክንያቱም እኔ የሚጠብቁኝ ሰዎች አሉ ስለዚህ ያው እንግዲህ አንደኛው ጥቼ ዮፕን በደብረዘይት እንደማስጠራው እርግጠኛ ነኝ የደብረዘይት ልጆች እንግዲህ ጠብቁኝ እና አንደኛ ወጣለሁ ሹር ወጣለሁ ብዬ አስባለሁ ሳይሆን ወጣለሁ ኦኬ ማመስገን ፈልገው በመጀመሪያ ምድርና ሰማይን የፈጠረ እግዚአብሔር ማመስገን ፈልጋለሁ ማለት እዚህ ለመቆሚ ምክንያቱ እሱ ነው በመቀጠል እናቴን ማመስገን ፈልጋለሁ ማለት የሆነ ስለእናቴ አውርቼ አልጠግብም በጣም ነው እናቴ ምውዳት ምን ብዬ ልንገረ የሆነ በቃ ማትገልጸው ነገር የለም ፍቅርን ማትገልጸው ነገር ቃላት እንታጠው እንደዛ ነውና እናቴን በብዙ ነገር ስለምትደግፈኝ በጣም አመሰግናለሁ በቀጣይ ደግሞ እዚህ የሚመጡ ማለት እዚህ ስመጣ ማርፍባቸው ሁለት አክስቶች አሉኝ ፀሐይ አበበና ባገር ላይ በቀለ የሚባሉና እነሱን በጣም አመስገን ፈልጋለሁ በጣም አመስገን ፈልጋለሁ በመቀጠል ዮፕ በጣም አመስገን ፈልጋለሁ ምክንያቱም እየተማርኩበት ነው ይሁን አለ አይደለ እንዲ ፈተናም ሲገጥመህ በጣም በቃ እዚህ መተህ ፈተናህን ከልጆች ጋር መግባባትን ብዙ በቃ ላይፍ ታይበታለህ ዮፕ ማለት ነው ማለት ከ በቃ ተወዳዳሪዎቹ እንዳለ እንደ ቤተሰብ ነው ይሆንን እና ተወዳዳሪዎቹን እንዳለ ማመስገን ፈልጋለሁ እና የዮፕ ክሮችንም ማመስገን ፈልጋለሁ በጣም ሁላችሁንም በጣም